ሰላም የአብረን ደግ ዩቲዩብ ቻናል ተከታታዮች ዛሬ በተለየ ርዕስ ተገናኝተናል። ለሃርድዌር ኤንድ ኔትወርኪንግ ሰርቪስ ሌቭል 3 ተፈታኞች ሰርቨር ዊንዶው ላይ ነው ዛሬ የምንሰራው። ግሩፕ ፖሊሲ ማኔጅመንት ብትሰራልን ብለው በውስጥ የጠየቁኝ ልጆች አሉ። በጥያቄያቸው መሰረት ለሁላችሁም ያግዛችኋል ብዬ ስላሰብኩ እሱን እንሰራለን ማለት ነው። ግሩፕ ፖሊሲ ማኔጅመንት የሚሰራልን ዩዘሮችን ወይም ክላይንት ኮምፒውተሮችን ሪስትሪክት በማድረግ ነው። እንግዲህ በባለፈው ዩዘሮችን ሎጎን ሀውራቸውንና ታይም ሪስትሪክታቸው ማለት ነው ፓስወርዳቸው እንደዚሁ ሰርተናል። ግሩፕ ፖሊሲ ግን ከዛ በተጨማሪ አድቫንስድ በሆነ ወይ ማለት ነው ሶፍትዌር እንዳይጭኑ አፕሊኬሽኖችን እኛ ሪስትሪክት እንድናደርጋቸው ነው የሚያግዘንና እሱን እንሰራለን ማለት ነው። ለምሳሌ ኮምፒውተሩን ሪስቶር ማድረግ ሌላ ከተፈቀደላቸው ሶፍትዌር ውጭ ሌላ ሶፍትዌር እንዳይጭኑ ማድረግ የኢንተርኔት አጠቃቀማቸውን ዲፎልት በሆም ፔጅ ወይም ዲፎልት URL ላቸውን ሪስትሪክት የምናደርግበት ወይም የምንቆጣጠርበት ነው። ሞር ደግሞ ወደ ውስጥ ስንገባ እናያለን ማለት ነው። ከዛ በፊት አክቲቭ ዳይሬክተሪ ዩዘርስ ኤንድ ዶሜንስ ላይ ገብተን ዩዘሮችንና ኦርጋናይዜሽናል ዩኒታችንን ቼክ እናደርጋለን ማለት ነው። አሁን ይሄ አክቲቭ ዳይሬክተሪ ዩዘርስ ኤንድ ኮምፒውተርስ ነው። ሁለት ኦርጋናይዜሽናል ዩኒት አለኝ፣ ምስራቅ አይቲ እና ምስራቅ ቴክስታይል የሚል ማለት ነው። በምስራቅ አይቲ ኦርጋናይዜሽን ስር አይቲ ዩዘር 1 እና አይቲ ዩዘር 2 የሚል አለ። በምስራቅ ቴክስታይል ስር ደግሞ አበበ ቴክስታይል እና ከበደ ቴክስታይል እንዲሁም አንድ ኮምፒውተር አለ። እነዚህን ቼክ እናደርጋለን ማለት ነው። ስለዚህ እነዚህን ቼክ ካደረግን በኋላ አሁን ቀጥታ ወደ ግሩፕ ፖሊሲ ማኔጅመንት እንሄዳለን። ስታርት ላይ ተገቡና አድሚኒስትሬቲቭ ቱልስ ኤንድ ዘን ወደ ላይ ስትሄዱ እዚህ አካባቢ ግሩፕ ፖሊሲ ማኔጅመንት የሚል ታገኛላችሁ። እሱን ክሊክ እናደርጋለን። ኦኬ እሱን ከከፈትን በኋላ እንግዲህ ለመጀመሪያ ጊዜ ስትከፍቱ እናንተ በዚህ መልኩ ነው የምታገኙት። ለመጀመሪያ ጊዜ ዘንችን የመደመር ምልክቷን እየነካን ወደ ታች እናሰፋለን። ዶሜንስ ላይ ነው የምንገባው። እዚህ ጋር ዶሜንስ ዘን ዶሜን ኔማችን ወይም እንትናችን ይመጣልናል ምስራቅ.edu። እናንተ የሰራችሁበት ሌላ ዶሜን ኔም ሊሆን ይችላል። የኔ ምስራቅ.edu ነው። እቺንም አሁን የመደመር ምልክቷን እየነካን እናሰፋለን። ዜና አሁን ኦርጋናይዜሽናል ዩኒታችን ምስራቅ አይቲ ምስራቅ ቴክስታይል የሚል አለ። እዚህ ጋር ዶሜን ኮንትሮለርስ አለ። ይሄ ዶሜን ነው የሁሉም ነው። የዚህን የራሱን የሰርቨር ኮምፒውተሩን ሁላ ማኔጅ የሚያደርግ ነው ዶሜን ኮንትሮል ላይ ገብተን ከሰራን ማለት ነው። ስለዚህ አሁን እነዚህ ሁለቱ ኦርጋናይዜሽናል ዩኒቶች አሉን። ከነዚህ ላይ እንሰራለን ማለት ነው። አሁን የነዚህን አሁን ኦርጋናይዜሽናል ዩኒቶችን እዚህ ጋር የመደመር ምልክቷን ብትነኩለት ምንም እንትን የለውም። አሁን ቴክስታይል ላይ GPO ክሬት አድርጌ ነበረ። እሱን ላጥፋው፣ ዲሊት። ኦኬ ዜና አሁን እዚሁ ምስራቅ.edu ላይ ሳንወጣ ማለት ነው ምስራቅ.edu ላይ ክሊክ ታደርጉና ሲምፕሊ እዚህ ላይ ምስራቅ አይቲ ላይ ኦርጋናይዜሽናል ዩኒት ነው። እዚህ ላይ ራይት ክሊክ ታደርጋላችሁ። ራይት ክሊክ በመታደርጉበት ጊዜ ክሬት GPO ማለት ግሩፕ ፖሊሲ ኦብጀክትስ ማለት ነው። GPO in this domain and link it there ይላል። ይሄን ክሊክ ታደርጋላችሁ። ዜን እዚህ ጋር የግሩፕ ፖሊሲ ኦብጀክት ኔም ተሰጥታላችሁ። ለምሳሌ ኦርጋናይዜሽናል ዩኒት ኔም ምስራቅ አይቲ ስለሆነ IT GPO ብዬስ ኔም ልስጠው GPO IP IT GPO ዜን ኦኬ አልኩት። ኦኬ በምልበት ጊዜ ከምስራቅ አይቲ ስር ባይ ዲፎልት ያመጣዋል። ኤንድ ዘን ግሩፕ ፖሊሲ ኦብጀክትስ ላይ ከስር ስትመጡ IT GPO ብሎ ያመጣልናል። ይሄ ቴክስታይል የሚለው ከዚህ በፊት ክሬት አድርጌ የነበረ ነው። IT GPO ብሎ እዚህ ጋር ያመጣልኛ ማለት ነው። ኦኬ ይሄን ካደረግን በኋላ እንግዲህ ምን እናደርጋለን? ምስራቅ IT GPO የሚላለን ከዚህ ላይ እንግዲህ ራይት ክሊክ እናደርግና ኤዲት እንላለን። ራይት ክሊክ አድርገን ኤዲት እንግዲህ ከዚህ ላይ ነው ማኔጅ የምናደርገው። እኛ አሁን ማኔጅ ያደረግን ያለ ነው ዩዘሮችን ስለሆነ ዩዘር ኮንፊግሬሽን ላይ እንገባለን። ኮምፒውተር ኮንፊግሬሽን ከሆነ ግን ኮምፒውተሮችን እንደ አድሚኒስትሬተር የሆኑ ኮምፒውተሮች ማለት ነው ኮምፒውተሮችን ማኔጅ እናደርጋለን ማለት ነው። ስለዚህ የኮምፒውተሩን ሌላ ጊዜ እንመጣበታለን። አሁን ዩዘር ኮንፊግሬሽኑን ቼክ እናደርጋለን ማለት ነው። እዚህ ጋር አሁን ፖሊሲ እና ፕሪፈረንስ የሚሉ አሉ። ፖሊሲ ማለት እንግዲህ የሪስትሪክት የምናደርጋቸው ናቸው። ሶፍትዌር ሴቲንግ አለ፣ ዊንዶውስ ሴቲንግ፣ አድሚኒስትሬቲቭ ታምፕሌትስ። ፕሪፈረንስ ደግሞ አብዛኛውን ፎከስ የሚያደርገው ሴቲንግ ላይ ነው። ዊንዶውስ ሴቲንግ ብቻ ነው ያለው። አሁን እያሰፋችሁ ብታዩት አፕሊኬሽን
ፋይልስ ሰርቪስስ የሚሉ ናቸው ያሉ ሬጂስትሪ ሴቲንግ እነዚህን ዲቴል ገብቶ ለሚሰራ ሰው ነው እነዚህ ሪስትሪክት የምናደርጋቸው ነገር ግን እናንተ ሲኦሲ ላይ የምትፈተኑት ፕራክቲካሊ ወደ ስራ ስትወጡ ሊገጥማችሁ የሚችል ይሄ ነው ዩዘር ኮንፊግሬሽን ላይ ማለት ነው ስለዚህ አሁን የመጀመሪያ ኮንትሮል ፓናል ላይ ወስዳችኋለሁ ዊንዶውስ ሴቲንግ ነው የምትገቡት ሶፍትዌር ሴቲንግ ኢንስታል እንዲያደርጉ ነው ሶፍትዌር ኢንስታሌሽን ይላችኋል ይሄን ለፈውና ዊንዶውስ ሴቲንግ ላይ ትገባላችሁ ኤንድ ዘን አድሚኒስትሬቲቭ ታምፕሌትስ ገቡ አድሚኒስትሬቲቭ ታምፕሌትስ በምትገቡበት ጊዜ ኮንትሮል ፓናል ዴስክቶፕ ኔትወርክ ሼርድ ፎልደር ስታርት ሜኑ ኤንድ ታስክ ባር ሲስተም ዊንዶውስ ኮምፖነንት እነዚህም በሙሉ አድሚኒስትሬቲቭ ታምፕሌትስ ስር ነው የምታገኙዋቸው ስለዚህ አሁን እናንተ የምትፈልጉትን ወይም የምትጠየቁትን መምረጥ ትችላላችሁ እኔ አሁን ኮንትሮል ፓናል ላይ ክሊክ ላድርግና ኮንትሮል ፓናል እንዳይከፍቱ ወይም ሶፍትዌር እንዳይጭኑ አንኢንስቶል እንዳያደርጉ የሚያገለግለን ነው ኮንትሮል ፓናሉን አጠቃላይ እንዳይከፍቱ ማድረግ እንችላለን ማለት ነው ስለዚህ አሁን እኔ ኮንትሮል ፓናል ላይ ክሊክ አድርጋለሁ ዜን ከራይት በኩል ስትመጡ ፕሮሂቢት አክሰስ ቱ ዚ ኮንትሮል ፓናል ይላችኋል አሁን ፕሮሂቢት አድርጉ ወይም ከልክሏቸው እያለን ነው ስለዚህ ጋር ደብል ክሊክ ታደርጋላችሁ ደብል ክሊክ በምታደርጉበት ጊዜ ይሄ ዲያሎግ ቦክስ ይመጣላችኋል not configured enabled እና disabled የሚላለው prohibit access to the control panel ይላል right ከላይ በኩል የምታዩት ማለት ነው ስለዚህ አሁን ከዚህ ከታች በኩል መጣችሁ ቼክ ማድረግ ትችላላችሁ this setting also removes control panel from the start menu this setting also removes the control panel folder from windows explorer ይላችኋል ከዊንዶውስ ኤክስፕሎረር የሚጠፋል ከስታርት ሜኑ ላይ የሚጠፋል ማለት ነው control panel ስለዚህ በሰርች ነው ሊገኝ የሚችለው አሁን ወደ ክሊያንት ኮምፒውተር በኋላ ሲጨርስ ወስዳችኋለሁ ስለዚህ አሁን ይሄን ኢኔብል ካደረግነው ኮንትሮል ፓናሉ ይጠፋል ማለት ነው ስለዚህ ኢኔብል አደረግነው ዜን አፕላይ ኦኬ ኮንትሮል ፓናላችን በዚህ መልኩ አክሰስ እንዳያደርግ አድርገናል ወይም ምስራቅ አይቲ ላይ ያሉ ሰዎች ማለት ነው ዩዘሮች ኮንትሮል ፓናሉን አክሰስ ማድረግ አይችሉም ኤንድ ዘን ዴስክቶፕም ኔትወርክ ሼር የሚደረጉ ፎልደሮችን በሙሉ ማኔጅ ማድረግ ስትፈልጉ ከላያቸው ላይ ክሊክ ያደረጋችሁ በቀኝ በኩል እየመጣችሁ አማራጮችን መፈለግ ትችላላችሁ ማለት ነው ስለዚህ አሁን ፕሮሂቢት አድርጋለሁ ኮንትሮል ፓናሉን ወደ ክሊያንት ኮምፒውተር ወስዳችኋለሁ ይሄን ልዝጋውና ክሊያንት ኮምፒውተራችን ላይ እንሄዳለን የምስራቅ አይቲ ማለት ነው ምስራቅ አይቲ ላይ ስለሆነ የሰራ ነው ምስራቅ አይቲ ላይ ነው የሰራ ነው ስለዚህ አይቲ ዩዘር 1 ወይም አይቲ ዩዘር 2 በሚሉት እንገባለን ማለት ነው ስለዚህ ይሄ ክሊያንት ኮምፒውተር ነው አይቲ ዩዘር 1 ላይ ነው ያለው ኮንትሮል ፓናል እንግዲህ መክፈት አይችልም ብለናል ይሄን ክሊክ አድርገው ከፈተ ለምንድነው ኮምፒውተሩ ተከፍቶ ስለቆየ ነው ኦኬ ስለዚህ አይቲ ዩዘር 1 ኮምፒውተሩን ሪስታርት እናደርጋለን ሪስታርት አድርገን ኮንትሮል ፓናል መክፈት እንዳይችል ስለተደረገ እሱ እናረጋግጣለን ማለት ነው ስለዚህ ሪስታርት አድርገው ኦኬ ከሪስታርት መልስ ተገናኝተናል ፓስወርዳችን እናስገባለታለን ኦኬ ስለዚህ አሁን እዚህ ጋር እንደምታዩት ኮንትሮል ፓናል መጀመሪያ ላይ ነበረ ሪስታርት ከመሆኑ በፊት አሁን ሪስታርት ስናደርገው ኮንትሮል ፓናሉ እዚህ ጋር የለም ስለዚህ ስታርት ላይ እንገባና ኮንትሮል ፓናል ብለን ሰርች እናደርጋለን ኮንትሮል ፓናል ብለን ሰርች ስናደርግ እዚህ ጋር እናገኘዋለን ማለት ነው ታስታውስ ከሆነ መጀመሪያ ላይ ከእንትኑ ላይ ስንሰራ ኮንትሮል ፓናሉን ከስታርት ሜኑም ያጠፋዋል ከዝርዝሩም ከሊስቱም ከታስክ ባርም ከዴስክቶፕም ያጠፋዋል ብሎ ሴቲንግ ላይ ስናነብ ነበርና ለዛ ነው አሁን ስታርት ላይ እዚህ አካባቢ የሌለው ማለት ነው ስለዚህ በሰርች ነው የምናገኘው ኮንትሮል ፓናል ብለን ሰርች አድርገን ክሊክ በመናደርግበት ጊዜ restriction ይመጣል this operations has been cancelled due to restrictions in effect on this computer please contact your system administrator ይላችሁ አማን ነው ስለዚህ በዚህ መልኩ ሌሎችንም ሪስትሪክት ማድረግ እንችላለን ማለት ነው ሐሳብ አስተያየታችሁን ወይም እንዲሰራላችሁ የምትፈልጉትን ጥያቄ ኮሜንት ላይ ብትጽፉልን እኛ እየሰራን ወደ እናንተ እናደርሳለን ላላዩት ላልሰሙት ሼር በማድረግ የመፍትያቸው አካል ሁኑ እንዲሁም ለዚህ ቻናል አዲስ ከሆናችሁ ላይክ እና ሰብስክራይብ በማድረግ ቋሚ ቤተሰብ ሁኑ አብራችሁን ስለነበራችሁ ከልብ አመሰግናለሁ ቻው ቻው